ሰላም ጤና ይስጥልኝ ውድ ጓደኞቼ፣ የዓለም ዩቲዩብ ቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላምታዬ ይድረስ። ጓደኞቼ እንኳን አደረሳችሁ፣ እንኳን አደረሰን ለጥምቀት ዋዜማ እንኳን አደረሳችሁ እያልኩኝ ያው ዛሬ ቡና አፍልቻለሁ፣ ውጭ ላይ ማለት ነው። እንግዲህ ያው እንዴት ቡና እንዳፈላሁኝ ሰዎች አሉ። እራት እየሰራን ነው ውጭ ላይ። አሳ መብላት በብልሃት የሚባል ተረት ታውቃላችሁ አይደለ? ቡና ላፍላላችሁ ብዬ ነው ያው እንትን ያልኩት። ሰዎች ቡና ይጠጣሉ በእኔ ጀበና እና እራት እየሰራን ቡና ላፍላላችሁ ብዬ አፈላሁላችሁ ማለት ነው። እና ያ ቪዲዮ እንደምቀርጽ ያውቃሉ። እኔም ለበዓል በዛውም ደስ አለኝ ማለት አሁን ብርድ ነው። ውጭ ላይ ቡና እንደዚህ ማለት ውጭ ላይ እንትን ክሰል ምናምን አያይዘን አናውቅም ነበር እና አሁን ብርድ ስለሆነ አያይዘን እራት እየሰራን ነው ቡና ያፈላሁት። ይኸውላችሁ እኔ የምጠጣበት ስኒ ራሱ ይህ አይደለም፣ የእነሱ መጠጫ ስለሆነ ነው ያወጣል። እና በዛ አጋጣሚ ዛሬ በጣም ደስ ብሎኛል። ሰው ሀገር ብሆንም ለቤተሰቦቼ፣ ለጓደኞቼ፣ ለኢትዮጵያ ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ብያለሁ። ሁሉም ያው ለቤተሰቦቼም ሰላምታዬም ናፍቆቴም ሁሉ ነገሬ ይድረሳችሁ እላለሁ። ዛሬ እኔ ደስ ብሎኛል፣ እናንተም ደስ ይበላችሁ ላለሁኝ እና አሁን ቡናው እየፈላ ነው። ብቻ እኔ አልቀመስኩም፣ እንዲ ጭሳ ጭሻ አላቅም ቡና ለነሱ ጧጧ ሁልጊዜ ስራ ሲሄዱ መጀመሪያ ላይ ምንድዝ እኔ ለረፍት መጥቼ ነው ጀበና ይዤ የሄድኩትና የራሴን ቡና ፍልቼ ስጠጣ ንቅመሳሉ በዛው ቀመሱ እና ከዛም በኋላ ሴትዮዋም ሰውየውም ራሳችንን በጣም ስራ ሂደን ይህ ቡና ካልጠጣን እንትን ማለት አልቻለም መስራት አልቻለም ብለው ጧት ጧት ቡና ይጠጣሉ ማለት ነው። በዛ አጋጣሚ እና የውራት በርገር እየሰራን ነው። ብዙ ነገር ነው የሰራ ነው እንግዲህ አለ እና እንደዚህ እሳት አያይዘን በርገር ሰርተናል። ከምንም በላይ ከምነግራቸው በላይ ደስ ብሎኛል። ዛሬ ያው አሳን መብላት በብልሃት ነው እንደተባለው ሁሉ እነሱም በዓል መሆኑን አያውቁም። እኛ ጋር ያው ማለት እኔም ያው በሙስሊም ስም ስለሆነ የመጣሁት አልናገርም ማለት ነው። እና ይኸውላችሁ እንግዲህ የሰው የሴትዬ አባት መጥቶ ነበረ እና እንዲህ ለምንድን ነው ጭሱ የተጨሰው? አይ ይሄ እኮ የእናንተ ቡና አይደለም የኔ ቡና ነው፣ ዝም ብለህ ጠጣልኩኝ። አባት የሴትዮዋን አባት ማለት ነው። እናራቸዋለሁኝ። እናንተም እስኪ ደስታችሁ የእኔ ደስታ ለእናንተም ላካፍላችሁ ብዬ ነው። እናንተም ደስ እንደሚላችሁ ዱባይ፣ ኩዌት ቢሮት ምናምን ቤተክርስቲያን ስላለ ያው አሁን አንዳንድ ልጆች ይወጣሉ ማለት ነው። እኛ ጋ እኔ ያለሁት ኦማን ነው። በእርግጥ እኔ ያለሁበትም ሀገር 6 ቤተክርስቲያን አለ፣ አበሻ የለም። ግን እነዚህ መስሪዎቹ ህንድ፣ የሌላ የመንግስት ሰራተኞች ስላሉ እነሱ በያሉበት አካባቢ ሁሉ ቤተክርስቲያን አለ። ገብቷቸዋል። እና አበሻ ቢኖርም እኛ ጋር ከስንት አንድ 5% ቢሆን ነው ያለ ነው። ለዛውም ቢሆን ደግሞ ክርስቲያን ቢኖርም አይፈቅዱም አይሰዱንም ማለት ነው። ገብቷቸዋል። እና እንግዲህ ያው እየፈላ ነው ራሱ እንትኑ ራሱ እንዲጃው ደስ አይልም። የእውነት ነው የምላቸው። እኔም ያው ጧጧት ከቁርስ በኋላ 4 ሰዓት 5 ሰዓት ላይ ይህን ትካላልኩ ካልጠጣው ስራ እኔ ራሱ አልሰራም። ይኸው በርገሩ እንግዲህ እንደምትተቃጥሏል መቃጠል ሳይሆን መብሰል ስላለበት ነው ትንሽ ያረር ያለ የመሰለው፣ ምክንያቱም እሳቱ ቶሎ ግልብ አደረገው ማለት ነው።
አይላችሁ አያችሁ። እና ዛሬ እንግዲህ እኔ የጥምቀት ቀን ብዙ ገጠመኝ አለኝ ከምንም በላይ ማለት ነው። ግን ያው ዛሬ እንደዚህ አክብሬ ያለሁኝ እኔ፣ እናንተም ደግሞ ላይክ፣ ሰብስክራይብ፣ ሼር፣ ኮሜንት በማድረግ ያላችሁን አክብሮ ያላችሁን ፍቅር ግለጹልኝ እላቸዋለሁኝ። እኔ እንግዲህ ይኸው እንግዲህ ደስ ብሎኛል። ብዙ ነገር ነው እየሰራ ነው። ነገ ደግሞ በበዓል እለቃለሁኝ። የበዓል ዛሬ በቡና ዋዜማውን እንዲህ አክብሬ ያለሁ እላቸዋለሁኝ። እና ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ እንግዲህ እንዲህ የሚያምር ቡና አያችሁ፣ አንደኛ ነው። ምን ብዬ ልንገራችሁ፣ አያምርም? ግን አልጠጣሁም። የሚገርማችሁ ነገር እነሱ ብቻ ናቸው የጠጡት፣ እንግዲያ ስለነበረ እኔ ማታ ነው ምን ይሰራልኛል ብዬ አልጠጣሁም። እና ለዛሬ እንግዲህ ይህን የመሰለ ቡና አጠጥቻችኋለሁ። በዳግመኛ እስከምንገኝ ባ